ሰላም ጤና ይስጥልን እንደምን አላችሁ ውድ የኢትዮ ፊዚክስ ቻናል ቤተሰቦች በዚህ ቪዲዮ ላይ ይዤላችሁ የመጣሁት የግሬድ 11 ሪዞልቪንግ ቬክተር ነው። ከዚህ በፊት በነበረው ቪዲዮ ላይ ስለ ታይፕስ ኦፍ ቬክተር አውርተናል። ስድስቱን ታይፕ ኦፍ ቬክተር ኤክስፕረስ ለማድረግ ሞክሬያለሁ። then አሁን የምናየው ደግሞ ስለ ሪዞልቪንግ ወይም ሪዞሉሽን ኦፍ ቬክተር ነው። ሪዞልቪንግ ወይም ሪዞሉሽን ማለት መጀመሪያ ምን ማለት እንደሆነ Resolving when resolution ስንል it's a process of splitting one vector into its component. አንድ ቬክተርን ወደ ኮምፖነንቱ መበተን። its component ስንል ሁለት ኮምፖነንቶች አሉ። There is horizontal component and vertical componenቶች አሉ። ወደ horizontal እና ወደ vertical component ወይም ወደ x component እና x ኮምፖነንት እና y ኮምፖነንት ስፕሊት ማድረግ ነው አንድን ቬክተር። ወደ እነዚህ ሁለት ኮምፖነንቶች መክፈል ምን ይባላል? ሪዞልቪንግ ብለን እንጠራዋለን። ይሄ ሪዞልቪንግ ከኮምባይኒንግ ኦፍ ቬክተርስ ተቃራኒ ነው። ኮምባይን ስንል ሪዛልታንትን መፈለግ ማለት ነው። ለምሳሌ ሁለት ቬክተሮች ካሏችሁ for example if they are given at an angle of 90 degree to each other, let's say this is the first vector, this is the second one. ይሄ a ነው ይሄ b ነው ቢባል እነዚህን ሁለቱን ኮምባይን አድርጉ ሲባል እንዴት እንደምንሰራ አሳይቻችኋለሁ። መጀመሪያ ይሄን ራይት አንግል ትራያንግል ከሆኑ እቺኛዋ ቀይዋ የምታሳየኝ ሪዛልታንት ቬክተር እንትወላለች። ይሄን ለመፈለግ ፓይታጎረስ ቲዮረም ተጠቅመን a² + b² ብለን ካልኩሌት ማድረግ እንችላለን። ይሄ ኮምባይኒንግ ነው። አሁን ግን to the reverse ቀዩ ወይም ሪዛልታንቱ ቬክተር አታን አንግል ያለው ይሰጠንና አታን አንግል ያለውን ይሄን ሪዛልታንት ይሰጠንና ይሄን ሪዛልታንት ወደ ምን መክፈል ማለት ነው? ወደ ቨርቲካል እና ሆሪዞንታል ኮምፖነንቱ ስፕሊት ማድረግ። የአር ከተሰጠን y ኮምፖነንቱንና x ኮምፖነንቱን መፈለግ ነው ሪዞልቪንግ ተብሎ የሚጠራው። ሪዞልቪንግ ማለት የኮምባይኒንግ ቬክተርስ ሪቨርስ ፕሮሰስ ነው ወይም ተቃራኒ ናቸው። ኮምባይን ስናደርግ ሁለቱን አንድ ስናደርግ አሁን ደግሞ ሪዞልቭ ስንል ደግሞ አንዱን ወደ ሁለት መበተን ነው። ሪዞልቪንግ እንዴት እንደምንሰራው አሳያችኋለሁ። ለምሳሌ አንድ ቬክተር ቢኖረን እዚህ ጋር let's say this is vector a that's given at some angle from x axis. Let's say it's given at an angle of theta from x axis. ይሄን ቬክተር ሪዞልቭ አድርጉ ተባላችሁ። ይሄን ሪዞልቭ ለማድረግ መጀመሪያ ምን እናደርጋለን? we're going to draw a straight line and horizontal line like this. Then ይሄኛው a ከሆነ እዚህ ጋር የተሰጠን a ከሆነ vertical ላይኑ ay ብለን እንሰይመዋለን። ምክንያቱም x axis እና y axis ካለን vertical y axis horizontal x axis እንደሆነ እናውቃለን። ስለዚህ y ኮምፖነንቱ ay ስንለው x ኮምፖነንቱን ደግሞ ax ወይም horizontal ኮምፖነንቱን ax ብለን አሳይን እናደርጋለን። ማግኒቲዩዱን ከመፈለጋችን በፊት በቀላሉ እንዲቀለን ዳይሬክሽናቸውን ዲተርማይን ማድረግ እንችላለን። ስለዚህ ይሄ ሃይፖቴነስ የራይት አንግሉ ሃይፖቴነስ ይሆናል። ምክንያቱም እነዚህ 90 ዲግሪ ስለሆኑ እርስ በርሳቸው ሃይፖቴነሱን እንደ ሪዛልታንት ቬክተር ኮንሲደር ማድረግ ትችላላችሁ። ሪዛልታንት ቬክተር ከሆነ ሄድ ቱ ሄድ ቴል ቱ ቴል ነው መገናኘት ያለበት። ስለዚህ የሪዛልታንቱ ቬክተር ሄድ እዚህ ጋር ከሆነ ግዴታ የኤዋይ ቬክተር ሄድ ወደ ላይ መሆን አለበት፣ የኤዋይ አቅጣጫ። ምክንያቱም የሪዛልታንቱ ሄድ ከሄድ ጋር እንዲገናኝ ስለምንፈልግ then የኤዋይ ዳይሬክሽን ወደ ላይ ከሆነ ኤክሱ ደግሞ ግዴታ ወደ ቀኝ መሆን አለበት። ምክንያቱም ኤክስ እና ሁለቱ ተደምረው ነው ሪዛልታንት ኤን የሰጡኝ። ሪዛልታንት ኤ የመጣው ከነዚህ ከሁለቱ ድምር ስለሆነ ሁለቱ እንደ ኮምፖነንት ሄድ ቱ ቴል መገናኘት አለባቸው። ወይም በሌላ አገላለጽ ይሄ ሪዛልታንት ኤ ነው። ስለዚህ ኤ ግዴታ ቴል ቱ ቴል ሄድ ቱ ሄድ መሆን ስላለበት ግዴታ የኤክስ እና የዋይ ኦሪየንቴሽን እንደዚህ መሆን አለበት ማለት ነው። አይ ሆፕ እንደዚህ አይነት ሚንስ እንስለዋለን። እንደዚህ ቢሆን ለምሳሌ እንደዚህ ቢሰጣችሁ ለምሳሌ ይሄ ኮን ሪዛልታንት ቬክተሩ ይሄ ነው ሪዛልታንት ቬክተር b ከተባለ ይሄን ሪዞልቭ አድርጉ ከተባለ at an angle of theta እዚህ ጋር ቢሰጠኝ ምን ማድረግ እችላለሁ? I'm going to draw a horizontal line here. then ይሄኛው ምን እለዋለሁ? ሆሪዞንታሉን bx verticalun ደግሞ by ብዬ አሳይን አደርግለታለሁ። ስለዚህ ሪዛልታንቱ ሄዱ እታች ነው። ስለዚህ ሄድ ቱ ሄድ መሆን ስላለበት ግዴታ እዚህ ጋር የኤክስ ሄድ ወደ ሌፍት ወይም ወደ ዌስት መሆን አለበት። የኤክስ ሄድ ወደ ሌፍት ነው አልኩኝ ማለት ቴሉ እዚህ ጋር ነው። ስለዚህ ግዴታ የዋይ ሄድ ወደ ታች ፖይንት ማድረግ አለበት ከኤክስ ጋር ሄድ ቱ ቴል እንዲገናኝ ስለምንፈልግ እንደዚህ ዲተርማይን ማድረግ እንችላለን። this is the first step. then
ቀጥሎ ደግሞ ማግኒቲዩዳቸውን እንዴት መፈለግ እንችላለን የሚለውን ነው ማሳያችሁ። ሶ የተሰጠኝ አንግል ቴታ እዚህ ጋር ነው። ሶ ይሄ አንግል ቴታ ከሆነ ከቴታ ፊት ለፊት ያለው ሳይድ የትሪያንግሉ ኦፖዚት ሳይድ ነው። ራይት አንግል ትሪያንግል ስለሆነ ኦፖዚት ሳይድ ብዬ ወስደዋለሁ። then ከጎኑ ያለው ደግሞ ኤኤክስ ደግሞ ክሊርሊ ምን ይሆናል? አድጀሰንት ሳይዳችን ይሆናል። የራይት አንግሉ አድጀሰንት ሳይድ ይሆንልናል። ስለዚህ ክሊርሊ የተሰጠኝ ደግሞ እዚህ ጋር ሃይፖትነስ ነው። ሃይፖትነሱ ተሰጥቶናል። ኦፖዚቱ አለኝ፣ አድጀሰንቱ አለኝ። ሶ የምፈልገው እኔ ኤዋይ እና ኤኤክስ ነው which means ኦፖዚት ሳይዱን እና አድጀሰንት ሳይዱን ነው ዲተርማይን ማድረግ የሚጠበቅብኝ። ኦልሬዲ የተሰጠኝ ሃይፖትነሱ ነው፣ እንዲሁም አንግሉ ይሰጣችኋል ማለት ነው። ሶ እንዴት ነው ዲተርማይን የምናደርገው? by using trigonometric function ሶ ካቷ ይህን ሪሌሽን በመጠቀም ዲተርማይን ማድረግ እንችላለን። ሶ ካቷን የሚለውን ስንተነትነው ሳይን ማለት ኦፖዚት ኦቨር ሃይፖትነስ ነው። ኮሳይን ማለት አድጀሰንት ኦቨር ሃይፖትነስ ነው። ታንጀንት ሚንስ ኦፖዚት ኦቨር አድጀሰንት ነው። ሶ ቴታ የተሰጠኝ እዚህ ጋር ነው። ይሄ ፊት ለፊቱ ያለው ሳይድ ኦፖዚት ሳይድ ነው። ስለዚህ ዋይን ለመፈለግ ዋይ ኮምፖነንቱን ለመፈለግ ኦፖዚት ሳይዱን ነው የምፈልገው ማለት ነው። ሶ ኦፖዚት ሳይዱን ከሃይፖትነሱ ጋር ማገናኘት ያለብኝ ምክንያቱም የተሰጠኝ ሃይፖትነስ ነው። እሱን ተጠቅሜ ከዚህ ጋር ሪሌት አድርጌ ነው የምፈልገው። ሶ ኦፖዚትን ከሃይፖትነስ የሚያያይዘልኝ ደግሞ ከሶስቱ ከትሪጎኖሜትሪክ ፈንክሽን የትኛው ነው? ሳይን ፈንክሽን ነው ኦፖዚት ኤንድ ሃይፖትነስ ያለበት። ስለዚህ ምንድነው የሚለው ሳይን ኦፍ ቴታ ኢኳልስ ኦፖዚት ሳይድ which is ኦፖዚት ሳይዳችን ቴታ ይሄ ከሆነ ኦፖዚቱ ክሊርሊ ኤዋይ ነው። ስለዚህ I will say ኤዋይ ኦቨር ሃይፖትነሳችን ደግሞ የተሰጠኝ ቬክተር ኤ አረጋለሁ። ከዛ ምን እንላለን? ኦቨር 1 ክሪስ ክሮስ ስታደርጉት ክሊርሊ ወዴት እንዴት ይመጣላችኋል? ኤዋይ በአንድ ሲባዛ ኤዋይ ይሰጠኛል። then ኤ ደግሞ በሳይን ቴታ ይባዛል ኤ ታይምስ ሳይን ቴታ so we can determine in this way so እንደዚህ ማግኘት እችላለሁ ማለት ነው። so finally አቅጣጫውን ግን ማስቀመጣችሁን እንዳትረሱ። ዋይ ወዴት ነው? ወደ ላይ ነው። so አባስተን መግለጽ ነው። ምክንያቱም ኤ ይሰጠኛል፣ ቴታ ይሰጠኛል፣ ሳይን ኦፍ ቴታ ማወቅ ይቻላል ይሰጣል። ስለዚህ ሁለቱን አባስቶ ዲተርማይን ማድረግ እንችላለን። የሚቀረን አሁን ምንድነው? ኤክስ ኮምፖነንቱን መፈለግ ነው። ኤክስ ኮምፖነንቱ ደግሞ ለትሪያንግሉ አድጀሰንት ሳይዱ ነው ብለናል ለስፔሲፊክ አንግላችን ቴታ። ስለዚህ አድጀሰንት ከሆነ አድጀሰንትን የተሰጠኝ ሃይፖትነስ ነው። አድጀሰንትና ሃይፖትነስን የሚያያይዝልኝ ፈንክሽን ማን ነው? ኮስ ፈንክሽንን እጠቀማለሁ በዚህ ጊዜ ደግሞ so I will say cos of theta equals to adjacent side x over hypotenuse side a. Therefore I will say over 1 and we're gonna make crisscross ስታደርጉ ምን ይሆንላችኋል ማለት ነው? ax በአንድ ሲባዛ ax ይሆንልናል። then a ደግሞ በኮስ ቴታ ይባዛል a times cos of theta. so this give us x component, this give us y component. y እና x ኮምፖነንቱን በቀላሉ በእንደዚህ አይነት ሚንስ ዲተርማይን እናደርጋለን። አቅጣጫው ክሊርሊ ወደ ኢስት ነው። እንደዚህ ማስቀመጥ ይችላል። I will take from the triangle here እዚህ ጋር ፖይንት ያደረግነው አቅጣጫ ወደ ኢስት ስለሆነ so ኢስት ነው የሚይዘው ማለት ነው። እዚህ ጋር ትራያንግሉ ላይ መጀመሪያ ላይ ዲተርማይን አድርገናል። so በእንደዚህ አይነት ሚንስ ማግኘት ትችላላችሁ ማለት ነው። ለምሳሌ ሁሌ ግን y ኮምፖነንቱን በሳይን x ኮምፖነንቱን በኮስ ሚል ህግ የለም። ድሮ ስታደርጉት ትራያንግሉን ቤዝድ አድርጋችሁ ነው። ለምሳሌ እንደዚህ ከሆነ ቅድም የሰጠኋችሁ ነው ነበር ይሄ ቬክተር ቢ ከሆነ እና እዚህ ጋር አንግል ቴታ ቢሰጣችሁ ይሄን ሪዞልቭ ስታደርጉት you're going to draw horizontal line, you're going to draw a straight line here. so ይሄኛው by ነው ቨርቲካሉ፣ ይሄ ደግሞ bx ይሆንላችኋል። so here to head መገናኘት ስላለበት ከሪዛልታንት ጋር ኤክሱ ወደ ዌስት ይሆናል፣ y ኮምፖነንቱ ደግሞ ዳውንዋርድ ምክንያቱም y እና x ሄር ቱ ቴል መገናኘት ስላለባቸው ሶ አሁን ዲተርማይን የምታደርጉት የትኛው ሳይድ ኦፖዚት ነው የትኛው ሳይድ አድጀሰንት ነው የሚለው ነው። ሶ ቴታ እዚህ ጋር ነው። ለቴታ ፊት ለፊት ያለው x ኮምፖነንት ነው። በዚህ ጊዜ ኦፖዚቱ የሚሆነው x ኮምፖነንት ይሆንላችኋል። y ኮምፖነንቱ ደግሞ ክሊርሊ አድጀሰንታችን ነው። እዚህ ጋር 90 ዲግሪ ስለሆኑ x እና y ይሄኛው ሳይድ ሃይፖቴነስ እንደሆነ እናውቃለን። ሶ አሁንም የተሰጠኝ ክሊርሊ ሃይፖቴነስ እና ቴታ ነው። ሶ የምፈልገው አድጀሰንት ሳይዱን እና ኦፖዚት ሳይዱን ነው ዲተርማይን ማድረግ የሚጠበቅብኝ። ሶ ሁሌ እንዳትረሱ አድጀሰንት ሳይድ ለመፈለግ it's better to use cos function, to get the opposite side always choose sin function.
በእንደዚህ አይነት ሚንስ እንፈልጋለን። ስለዚህ ኤክስ ኮምፖነንቱን ለመፈለግ ሳይን ኦፍ ቴታ ኢኳልስ ቱ ኦፖዚት ሳይድ ሶ ነው። ሶ which is opposite over hypotenuse ነው። bx ኦፖዚታችን ሃይፖቴነሳችን b ነው። ሶ ክሪስ ክሮስ በማድረግ ይሄን በዚህ ስታባዙ ምን ይሰጣችኋል? bx equals to b times sine of theta. It will be like this. This gives us x component. Finally direction ወዴት ነው? ወደ ዌስት ነው። እዚህ ጋር ፖይንት ያደረግነው ነው የምናየው። እቺ ወደ ዌስት ስለሆነች እዚህ ትራያንግሉ ላይ ይሄኛውም ፋይናል x ኮምፖነንት አቅጣጫው ወደ ዌስት ይሆናል። y ኮምፖነንቱን ደግሞ ዲተርማይን እናድርግ። y ኮምፖነንቱ እንዳልነው አድጀሰንት ሳይድ ነው። ስለዚህ ኮስ ፈንክሽን ነው ተጠቅሜ ሶልቭ ማድረግ ያለብኝ። so I have to say what cos of theta equals to ካህ ነው። ካህ ማለት ምንድነው? አድጀሰንት ሳይድ ኦቨር ሃይፖቴነስ ሳይድ ነው። so አድጀሰንት ሳይዳችን ay ነው። ሃይፖቴነስ ሳይዳችን ሶሪ b ብዬ ነው የወሰድኩት። ስለዚህ by over b ይሆንላችኋል። so over 1 አድርጋችሁ ክሪስ ክሮስ that give us by equals to b times cos of theta ይሆናል ማለት ነው። ስለዚህ ከዚህ ምን ትረዳላችሁ? x ኮምፖነንት ሁሌ በኮስ አይደለም፣ ሁሌ በሳይን አይደለም፣ ሊቀያየር ይችላል። based on the triangle you're going to draw ሪዞልቭ ስታደርጉ በምስሉ ትራያንግል ላይ ቤዝድ ይሆናል ማለት ነው። ሶ ዋናው ዓላማው ትራያንግል ከሰራችሁ በኋላ የትኛው ሳይድ ኦፖዚት ነው፣ የትኛው ሳይድ አድጀሰንት ነው። ሶ ኦፖዚት ለሆነው ሳይድ ለአንግሉ ኦፖዚት ከሆነ ክሊርሊ ሳይን ፈንክሽንን ተጠቀሙ። ሳይን ፈንክሽን you have to remember so which is opposite over hypotenuse ብላችሁ መስራት ሲሆን አድጀሰንት ከሆነ ደግሞ አድጀሰንት ሳይድ ከሆነ ምን እንወስዳለን? we take cos function which means ካህ ሚለውን ነው የምንወስደው which is adjacent over hypotenuse ሚለውን መግለጽ እንችላለን ማለት ነው። በእንደዚህ አይነት ሚንስ ቬክተሮች ሪዞልቭ ይደረጋሉ። I hope ይሄ ገብቷችኋል። so አንድ ኤግዛምፕል ላሳያችሁ ሪዞልቪንግ እንዴት እንደሚሰራ። for example so እንደዚህ አይነት ቬክተር ቢሰጠን ለምሳሌ let's say this is 30 degree and we have a force here 10 Newton. So the question is resolve this vector now. Resolve ነው የተባላችሁ። So clearly ምን እናደርጋለን? You're going to draw a line and you're going to draw horizontal line. So ይሄ f ከሆነ ይሄኛው ቨርቲካሉ fy ነው፣ ሆሪዞንታሉ ደግሞ fx ይሆናል። ስለዚህ ምንድነው ማድረገው? የሪዛልታንቱ ሄድ እዚህ ጋር ነው ያለው። የy ሄድ ግዴታ ከሱ ጋር ሚት ማድረግ አለበት። የx ሄድ ደግሞ to the left to the right መሆን አለበት ከy ጋር ሄድ ቱ ቴል እንዲሰራልን ኦሬዲ ዲተርማይን አድርገናል ዳይሬክሽናቸው። የምንፈልገው ማግኒቲዩዳቸውን ብቻ ነው። ሶ መጀመሪያ 30 ዲግሪ እዚህ ጋር ላይ ይሄኛው ሳይድ ከፊት ለፊቱ ያለው ሳይድ ኦፖዚት ይባላል። ሌላኛው ሳይድ ደግሞ አድጀሰንት ነው። ሶ ክሊርሊ ይሄኛው ሃይፖቴነስ ብለን እንጠራዋለን ከ90 ዲግሪ ፊት ለፊት ያለው ሳይድ። ሶ ኦፖዚቱን ለመፈለግ ዋይን ኮምፖነንቱን በምን እንፈልገዋለን? በሳይን። አድጀሰንቱን ለመፈለግ ደግሞ ኮሳይን እንጠቀማለን ማለት ነው። ሶ ከኤክስ እንፈልግ፣ ከኤክስ እንጀምር። cos of 30 ዲግሪ አንግሉ 30 ዲግሪ ስለሆነ cos of 30 ዲግሪ እንወስዳለን which is ካህ ነው። ካህ which is adjacent over hypotenuse. so adjacent ማን ነው ብለናል? x ኮምፖነንታችን fx ነው። ሃይፖቴነሱ ደግሞ እዚህ ጋር ያለን ቫልዩ ነው which is 10ን ማስገባት እንችላለን over 10 ይሆንላችኋል። then በcos of 30 ቦታ ላይ ሳይንቲፊክ ካልኩሌተር ተጠቅማችሁ cos of 30 ማለት 0.86 ነው equals to fx over 10 ከዛም over 1 አድርጉ ክሪስ ክሮስ ማድረግ ነው። that give us fx equals to 10 times 0.86 which is equals to 8.6 ኒውተን ይሆናል ማለት ነው። so this is the x component. so አቅጣጫው ወዴት ነው? እንደምታዩት ወደ ኢስት ነው። ስለዚህ ወዴት ይሆናል? ዲው ኢስት ወይም በአቅጣጫ ወደዚህ ፖይንት ማድረግ ትችላላችሁ ማለት ነው። እንደዚህ ነው የምንሰራው። y ኮምፖነንቱን ስናይ ኦፖዚት ነው which is ሳይን እንጠቀማለን። so y ኮምፖነንቱን በሳይን ነው የምሰሩት። sin of 30 degree equals to so is ነው hypotenuse opposite over hypotenuse ነው። so opposite fy ነው፣ hypotenuse ደግሞ 10 ነው። f ማለት 10 ስለሆነ በ10 እንተካል። so sin of 30 ቦታ ላይ ደግሞ you can put 0.5 equals to fy over 10. so over 1 እናደርጋለን criss cross. so fy ማለት 0.5 times 10
which is 5 Newton. In which direction? It is downward, upward ነው። upward ማለት ምንድነው? north ማለት እንችላለን። you can say due north, or you can put upward direction. So this is how we resolve it. So x componentንም y componentንም easily እንደዚህ ዲተርማይን ማድረግ እንችላለን ማለት ነው። I hope ግልጽ እንደሆነ ተስፋ አደርጋለሁ። በእንደዚህ አይነት ሚንስ መስራት እንችላለን። ሶ ቬክተሮችን ሪዞልቪንግ ሜተድ ተጠቅመን እንዴት ኮምባይን ማድረግ እንችላለን? ወይም ባይ ኮምፖነንት ሜተድ፣ በኮምፖነንት ሜተድ ቬክተሮች እንዴት ይደመራሉ የሚለውን እኔ ለምሳሌ የተለያዩ ቬክተሮች ሊሰጧችሁ ይችላሉ። እንደዚህ ሊሰጠን ይችላል 1 2 3 እንዲሁም 4። እነዚህ 4 ኮከረንት ፎርሶች ማለት እንችላለን። ኮከረንት ምንለው ምን አይነት ፎርስ ነው? ሴም ፖይንት ላይ አክት የሚያደርጉ 4 ፎርሶች ናቸው፣ 4 ቬክተሮች ናቸው። so let's say this is F1, this is F2, let's say this is F3 and this is F4. so እነዚህን ቬክተሮች የነዚህን የአራቱን ሪዛልታንት ፈልጉ ነው የተባለው። you ask to determine the resultant of these 4 forces. so እንደዚህ አይነት ጥያቄ ሲሰጣችሁ ምንድነው የምንጠቀመው? ኮምፖነንት ሜተድ ወይም ሪዞልቪንግ ሜተድ። ኮምባይኒንግ ባይ ኮምፖነንት ሜተድ ወይም ባይ ሪዞልቪንግ ሜተድ እንዴት ነው የምትጠቀሙት? አታናንግል የሚሰጡትን መጀመሪያ ሪዞልቭ ታደርጓቸዋላችሁ። ይሄ ወደ ላይ ነው አቅጣጫው y ኮምፖነንቱ፣ ይሄ ደግሞ ወደዚህ ይሆናል። ስለዚህ f1 ነው ይሄኛው፣ f1 y ይኖረዋል፣ ይሄኛው ደግሞ f1 x ብለን ለሁለት ከፈል ነው። ሌላኛው ደግሞ እዚች ያለችው f3 ነች። አታናንግል from x ወይም from y ያለውን አንግል ተጠቅመን ሪዞልቭ እናደርጋለን። ይሄ ዳውንዋርድ ነው፣ x ደግሞ ወደዛ ይሆንላችኋል ማለት ነው። እንደዚህ ካደረግን በኋላ ይሄ f3 y ይሆንልናል፣ ይሄኛው ደግሞ f3 x። ከዛስ አሁን እዚህ ጋር ግን ይዋቸው f4 እና fx f2 ሪዞልቭ አይደረጉ። ምክንያቱም f2ን ስናይ ሆሪዞንታል ብቻ ነው፣ y ኮምፖነንት የለውም። fyን ስናይ ደግሞ ቨርቲካል ብቻ ነው፣ x ኮምፖነንት የለውም። ስለዚህ የተሰጠን 4 ፎርስ ነበር፣ አበዛ ነው፣ ወደ ብዙ ቀየር ነው። f1ን ለሁለት ሪዞልቭ አድርግ ነው። f1 የf1 ኮምፖነንቶችን እዚህ ጋር ልደርድርላችሁ። f1ን አንድ ቨርቲካል አንድ ሆሪዞንታል ኮምፖነንትስ ከፈል ነው በሪዞልቪንግ ሜተድ። f1 y እና f1 x f1 x ያ ወደ ሁለት ከፈልኩት f1ን። ሶ ይሄ f1 ለሁለት የሁለቱ ኮምፖነንቶች አገኘው። አቅጣጫውን ቤዝድ ኦን ዳት ማስቀመጥ። ከዛስ ሌላኛው ምን አለን? f2 ምንም ሪዞልቭ አልተደረገም፣ ራሱ f2 ይቀመጣል። ኦኬ ሶሪ ኦኬ f2 ከዛን f2 ደግሞ እንደምታዩት ምንም አታናንግል አይደለም የተሰጠን፣ ሆሪዞንታል ነው። ሆሪዞንታል ከሆነ ሪዞልቭ አይደረግም። ስለዚህ f2 ራሱ አለኝ፣ ምንም ያልተነካ f2 አለኝ ማለት ነው። ሌላኛውስ f3 ይሄኛው ነው፣ ሪዞልቭ አድርገናል፣ ወደዚህና ወደዚህ ሪዞልቭ አድርገናል። ስለዚህ f3 ሶስት ኮምፖነንቶች ይኖራቸዋል። የf3 ሁለት ኮምፖነንቶች አሉኝ፣ አንድ ሆሪዞንታል አንድ ቨርቲካል አለው። so we have f3x and f3y። ቁጥር ሲሰጣችሁ ሰብስቲቲዩት አድርጎ መስራት ይቻላል። አቅጣጫቸውን አስተውሉ። so የዚህኛው አቅጣጫ የf1 አቅጣጫ y ኮምፖነንቱ ወደ ላይ ሲሆን x ኮምፖነንቱ ደግሞ ሌፍት ነው፣ ዲው ሌፍት። የዚህኛው ደግሞ ሪዞልቭ ስናደርግ የf3 የy ኮምፖነንቱ ዳውንዋርድ ሲሆን የx ኮምፖነንቱ ቱ ዘ ራይት ነው። ሌላ የሚቀረኝ ማን ነው? f4 ነው። f4 ወዴት ነው? ወደ ታች ፖይንት ያደርጋል። ምንም ሪዞልቭ አይደረግም፣ y ኮምፖነንት ብቻ ነው ያለው። ሶ ከአራት ወደ ስንት እንዳሳደግ ነው እንቁጠር። ይሄው 1 2 እዚህ ጋር 3 ሌላ 4 5 6 አደረግ ነው። ከአራት ወደ 6 ቀየር ነው፣ ሁለቱን ሪዞልቭ ስላደረግናቸው 6 ቬክተሮች ሆኑ። ከዛ ምን ታደርጋላችሁ? ሆሪዞንታሎችን አንድ ላይ ኮሌክት ማድረግ። ሆሪዞንታል 1 2 3 ሆሪዞንታል አለኝ። ሶስቱን በአቅጣጫቸው መሰረት መርጅ እናደርጋቸዋለን። ወደ ቀኝ ያሉትን አብረን እንደምራለን፣ ተቃራኒ ካለን ቀንስና ወደ አንድ ኤክስ ኮምፖነንት ይቀየራል። ስለዚህ ኤፍ ኤክስ ማለት እንችላለን። ኤፍ ኤክስን አንድ ሆሪዞንታል ላይን እናገኛለን። አቅጣጫው በማግኒቲዩዱ ማተር ስለሚያደርግ ወይ ወደ ቀኝ ወይ ወደ ግራ ይኖራቸዋል ማለት ነው። ሶ
ዋዮችንም እንደዛ መርጅ ታደርጓቸዋላችሁ። ዋይ ኮምፖነንቶችን እዚህ ጋር ማን አለኝ f1 ዋይ 1 f3 ዋይ 2 f4 3 አሉኝ። ሶ ሁለቱ ወደ ታች ሲሆኑ ይሄኛው ወደ ላይ ነው። ሁለቱን ደምረን ከf1 ዋይ ላይ ማቀናነስ። ስለዚህ ምን ይቀረኛል? አንድ fy ይቀረኛል ማለት ነው። ሶ ወደ ላይ ወይ ወደ ታች ሊሆን ይችላል based on the direction። ሶ መልሰን ከ6 ወደ ስንት ቀነስናቸው? ሁለት ቬክተሮች ብቻ ቀሩኝ። ሶ የመጨረሻው ስቴፕ ላይ ደርሻለሁ። የመጨረሻው ስቴፕ አንድ x አንድ y ኮምፖነንት ከቀረን x እና y አክሲስ እንደምታውቋቸው they are perpendicular to each other። ስለዚህ ይሄኛው ከዚህኛው ጋር ፐርፔንዲኩላር ነው። ስለዚህ አገናኛቸዋለሁ here to tell properly አቅጣጫቸውን አሁን ዲተርማን ያላደረግነው ስናቀናንስ በትልቁ ዳይሬክሽን ስለሚወሰን ነው። ስለዚህ ይሄ fy ነው፣ ይሄኛው ደግሞ fx አችን ነው። ስለዚህ ሪዛልታንታችን የሚሆነው የመጨረሻው this is the final answer, this is our final resultant force። እንዴት ነው የምፈልገው? በፓይታጎረስ ቲዮረም fx squared plus fy squared ብዬ ፋይናል መንስኤን አስቀምጣለሁ ማለት ነው። አቅጣጫውን ከፈለኩ ቴታ ነው ዲተርማይን ማድረገው። ቴታ ማለት tan inverse of opposite over adjacent እንደዚህ ማስቀመጥ እንችላለን ዳይሬክሽኑን ማለት ነው። ሶ በእንደዚህ አይነት ሚንስ መሞከር ትችላላችሁ። አይ ሆፕ ገብቷችኋል ብዬ አስባለሁ። 100 አታናንገል የሆኑ 100 ቬክተሮች ሊሰጡ ይችላል። 100 ቬክተርስ it doesn't matter 100 ቬክተር ሊሰጠን ይችላል። 100 አታናንገል እንደዚሁ አትሰም አንግል ከሆኑ 100ም እያንዳንዱ ወደ y ወደ x ወደ y ወደ x ያደረግን እያንዳንዱን በተራ ሪዞልቭ ማድረግ። ሶ 100 የሆነውን ምን እናደርገዋለን? 200 100 x ኮምፖነንት 100 y ኮምፖነንት ይኖራቸዋል። 100 y ኮምፖነንት ማለት ነው። ስለዚህ 100ን x ኮምፖነንት አንድ ላይ መርጅ ማድረግ። አንድ ላይ መርጅ ስታደርጉት ፋይናሊ አንድ x ኮምፖነንት ብቻ ይቀራቸዋል። የዋዩንም እንደዛው በመደመርና በመቀነስ መርጅ ማድረግ። ሶ አንድ y ኮምፖነንት ብቻ ይቀራቸዋል። ፋይናሊ አንድ y አንድ x ከቀራችሁ x እና y ፐርፔንዲኩላር ናቸው። ሶ ሪዛልታንቱ እንደዚህ ይሆናል። this is our final resultant vector ማለት ነው በፓይታጎረስ ቲዮረም። ይሄኛውን ስኩዌር አንደር ሩት ደምራችሁ ማውጣት ማለት ነው። ሶ በእንደዚህ አይነት ሚንስ መስራት እንችላለን። ሶ አይ ሆፕ ገብቷችኋል ብዬ አስባለሁ። ደን በቀጣይ ቪዲዮ ማቀርብላችሁ ስለ ቬክተር ፕሮዳክት ይሆናል። ሶ በዚህ ላይ ጥያቄ ካላችሁ ኮሜንት ሴክሽን ላይ መጻፍ ትችላላችሁ። ሞር ጥያቄዎቹን ፕራክቲስ አድርጉ አደራ። ሶ ይሄን ይመስላል ለቪዲዮ። ለቻናሉ አዲስ ሆናችሁ በድጋሚ ቻናሉን ሰብስክራይብ ማድረጋችሁ እንዳትረሱ። እስከ ቀጣይ ቪዲዮ መልካም ጊዜ መልካም ቆይታ ይሁንላችሁ።